ሰላም እንዴት ቆያችሁ? ወደ ቹቹ ቤተሰቦች እንኳን ወደ ዩቲዩብ ቻናሌ በሰላም መጣችሁ። ዛሬም እንደተለመደው በሌላ ስራ መጥቻለሁ። ዛሬ ደግሞ ይዤላችሁ የመጣሁት ለልጆች የሚሆን ቀላል የቀይስርና የኦትስ ሾርባ አሰራር ነው። ቀይስርና ኦትስ ለልጆች ለአእምሮ እድገት፣ ለአካላዊ እድገታቸው፣ ጤናማ ክብደትን ለመጨመር፣ ጤናማ የሆነ የምግብ መፈጨት እንዲኖራቸው፣ ለጤናማ እንቅልፍ ጥሩ ኢነርጂ እንዲኖራቸው እንዲሁም ለአጥንት ጥንካሬና እንደ ደም ማነስ፣ ጉንፋን፣ ሳል እና ሌሎች በሽታዎችን የመከላከል አቅምን ለመጨመር ይህ ሾርባ ጥሩ መድኃኒት ነው ማለት ነው። ሾርባውን ለማዘጋጀት ቀይስር፣ ኦትስ እና ውሃ ተጠቅሜያለሁኝ። እዚህ ጋር እንግዲህ እንደምትመለከቱት ልጬና ከትፌ ያዘጋጀሁትን ቀይስር በደንብ አድርጌ አጥበውና የሚበቃውን ውሃ መጥኜ ጨምሬ አበስለዋለሁ ማለት ነው። ውድ ተመልካቾቼ ቀይስሩን እንደምትመለከቱት እያበሰልኩኝ ነው። ስለዚህ ቀይስሩ እስከሚበስልልኝ ደግሞ ኦትሱን አዘጋጀዋለሁ ማለት ነው። ኦትሱን መጥበሻ ላይ አድርጌ በዝቅተኛ ኃይል ከ1 እስከ 2 ደቂቃ ለሚሆን ሞቅ አድርገዋለሁ። ሲቀዘቅዝልኝ አዘጋጀሁት መፍጫ ውስጥ አድርጌ ፈጫዋለሁ ማለት ነው። ቀይስሩም እንደምፈልገው ሆኖ በስሎልኛል። በቀጣይ ቀይስሩን መፈጨት ስላለበት በስሎ የተዘጋጀውን ቀይስር ፈጫዋለሁ። እሱንም አሁን ደግሞ ቅድም ፈጭቼ ያዘጋጀሁትን ኦትስና ቀይስር አብሬ ጨምሬ በዚህ መልኩ ካቀላቀልኩት በኋላ አብስለዋለሁ ማለት ነው። ውድ ተመልካቾቼ እንደምታዩት በዚህ መልኩ በስሎልኛል። ልጆች ጉንፋን በሚይዛቸው ሰዓት፣ ሳል በሚኖር ሰዓት እንዲሁም አየሩ ቀዝቃዛ በሚሆን ሰዓት በዚህ መልኩ አዘጋጅታችሁ ብትሰጧቸው ቀይስርና ኦትስ ዘርፈ ብዙ ጠቀሜታ ስላለ ለልጆች ለአእምሮአዊ እድገታቸው፣ ለአካላዊ እድገታቸው በጣም ጥሩ ስለሆነ በዚህ መልኩ አዘጋጅታችሁ ብትመግቧቸው በጣም መልካም ነው። ልጆቻችሁም ይወዱታል፣ ወደውት ይመገቡታል። ውድ ቤተሰቦቼ አብራችሁኝ ስለቆያችሁ በጣም አመሰግናለሁ። እስካሁን የዩቲዩብ ቻናሌን ሰብስክራይብ ያላደረጋችሁ ቤተሰቦቼ የደወል ምልክቱን በመንካት ሰብስክራይብ በማድረግ ቤተሰብ ሁኑኝ።
ፈጣሪ ሀገራችንና ልጆቻችንን ይጠብቅልን። ደህና ቆዩን።